በሙሉ የሆኑት አለቁ ከተግሳጽ የተነሳ ፈረስና ፈረሰኛው ጭልጥ ጅብን ብለው ተኙ። የያዕቆብ አምላክ ሆይ በአንተ ፊት ማንስ መቆም ይችላል? ማንስ መቆም ይችላል? መፈራት ያለብህ አንተ ብቻ፣ መወደስ ያለብህ አንተ ብቻ እልሃለሁ። ዛሬም እኔም ቆሜ አንተው በሰጠኸኝ ዘመንና ቅኔ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስምህ ይባረክ። ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ፣ ልዑል ሆይ ማደሪያ ይባረክ። ከኃያላኑ በፊት ኃያል ከብርቱዎቹ በፊት ብርቱ የነበረ አንተ ነህ የምትኖር፣ አንተ ነህ ፈጣሪያቸው፣ አንተ ነህ ገዢያቸው፣ አንተ ነህ እግዚአብሔር፣ አንተ ነህ አንተ ነህ። እነዚያ ዘመናቸው አልቆ ተረቱ እንደ ቀልድ አባሩ አለፉ ተረሱ። ሲራቡ ሌላ ነገር ማየት ባሉበት መዘግየት ከመሞት መሰንበት አልቻሉም አልቻሉም አለመሞት አልቻሉም ነገር ማየት አልቻሉም አልቻሉም አልቻሉም። ዝቅ ብዬ ሳይ ካፈሩ አልኩኝ ወይ አቤት አቤት፣ ስንት ጀግና ስንት ጎበዝ ስንት አይደፈር ኖሯል በታች ከምረግጠው መሬት። አሻግቤ ሳይ ወደ ላይ ወደ ላይኛው ሰማይ አየው የዘመን ልክ የዘመን ቁጥር የዘመኑ ባለቤት የቁጥሩም ባለቤት የሁሉን በላይ ሞትን የማያይ መወደስ ያለበት እሱ ብቻ፣ መመለክ ያለበት እሱ ብቻ እልሃለሁ። ዛሬም እኔም ቆሜ አንተው በሰጠኸኝ ዘመንና ቅኔ ልዑል ሆይ ማደሪያ ይባረክ፣ ቅዱስ ስምህ ይባረክ፣ ማደሪያ ይባረክ፣ ልዑል ሆይ ተባረክ። ዘላለምም ቢሆን የእርሱ ልክ አይደለም፣ መች በዚህ ይለካል የሰማይ የምድሩ የሁሉ ፈጣሪ። ኧረ እሱ እንዲህ ነው ዘላለምን ፈጥሮ ወዶ በፈቃዱ ዘላለምን ዘላለም ያኖረዋል እንጂ ጭራሽ አይለካም እግዜሩ፣ ክብሩ አይመዘንም፣ ክብሩ ለብቻው ነው፣ ዝናው ለብቻው ነው። እስኪ ያለ ይበለኝ አንድ ስጋ ለባሽ እንደ እግዚአብሔር ያለ እስኪ የትኛው ነው? የዘላለም ነዋሪ የዘላለም ፈጣሪ የሁሉ በላይ ሞትን
ብቻ